ገንዘቤ ድባባ በአለም የትኛውም ሴት በእኔ እውቀት ሁለት መዳሊያ በዚህ አይነት ያመጣ ያለ አይመስለኝም። እንኳን ደስ ያለሽ፣ እንኳን ደስ ያለን። ኩራታችን ነች። ከጎናችሁንም የኢትዮጵያ ኦሎምፒክ ኮሚቴ አስፈላጊውን ነገር ከጎናችሁ ለማድረግ ዝግጁ ነን። ዋናው ነገር ግን አሁን ከፊት ለፊታችን እንደምታውቁት የዓለም ወጣቶች አለ። እናንተ እድሜያችሁ ቢያልፍም ወጣቶችን በማገዝ በመምከር ማብቃት ትልቅ ኃላፊነት አለባችሁ። በቀጣይ ደግሞ የኦሎምፒክ ጃፓኑ ነው ትልቁ ድላችን፣ ትልቁ ግባችን። ለዚያ ሰፊ ዝግጅት እንድናደርግ ክብሬን አስተላልፋለሁ። እንኳን ደህና